ታገቢኛለሽ ሆይ ብሎ ሊጠይቃት ነው። ለዲት ተነሱና ሳሊተ ምረት ቀጥታ ወደ አውደ ምረቱ ሄዳችሁ ተንበርክካችሁ ጸልዩ። ከዚህ ርቀት መቼም ታየኛለሽ ብዬ አልተረጥርም። ካሜራ ምናምን ስታይ ምንድነው ካለች ተው ችግር የለውም ወደፊት ስናየው በጣም ደስተኛ ምትኝ። ስጦታ ምን አስባል? ያው መኪና ነው ያሰብኩት። መኪና አለ እንዴ አንተ? አይለኝ 9 አመት ሙሉ ያሳይሽኝዎት ከዮቴሌ ከመጣሽ ጀምሮ ሁሉ ፈተና ካንቺ ጋር ነው ያለፍኩት። አሁን እግዚአብሔር ይመስገን ሁሉም ፈተና አልቆ አልፎ የደስታ ጊዜያችን እየመጣ ነው። እና ሄሉዬ ይህን ሁሉ ላደረግልን አምላካችን እግዚአብሔር ክብር ምስጋና ይገባዋል። ሄሉዬ በጣም ይቅርታ፣ በጣም ስታልቅሽ እየጨነቀኝ ነው፣ ማውራቱ ላይ እየፈራሁ ነው። ሰላም ነው? ሰላም ነው። ሚስቱ ትሁናቱን የሚታወቀው ያው እንግዲህ ዛሬ ነው። ፍቅረኛውን ሊጠይቅበት የሚችልበት ሪንግ ቆንጆ ነገር። በጣም ጥሩ። እንዲህ ዝም ብለሽ ብቻ አዳምጪኝ በእግዚአብሔር። ካሜራ ትፈሪያለሽ ግን ችግር የለውም አትይ። በቃ ስለፈለኩት ነው። ይሄን በጣም ይቅርታ። እሺ፣ ቆንጆ ምርጫ ነው የመረጥከው። አዎ፣ በጣም ነው ማፈቅርሽ፣ በጣም ነው የምወድሽ እና በእግዚአብሔር ፊት እንድታገበኝ እጠይቅሻለሁ የኔ ፍቅር። የቀረችን እድሜ ከአንቺ ጋር ህይወቴን ማሳለፍ ፈልጋለሁ። ይህኔ ፍቅር ንገርኛ፣ ምንድን ነው አታወሪም? እንዲ አስደነገጥከኝ። ንገርኛ፣ አታገቢኛለሽ? እንዳፈቀርካት ያወቀው መቼ ነው? ያው በጀመረ እንዳያት ነው ያፈቀርኳት። በጀመረ የት ነው ያያት? አዲግራት ዩኒቨርሲቲ ደርሰናል። እሺ። ሁለታችንም እንዳጋጣሚ ያው ካፌ ነው በጀመረ የምታያት። ያው ወይኔ ከኪዘ ይመጣል። ሳይዟ ግን ትንሽ ሰፋችሻ። ከቤተ ክርስቲያን ወጣችሁ ከተለያያችሁ በኋላ 8 ሰዓት ላይ ከማሚ ጋር ያዘጋጃችሁት ትንሽ ነገር አለችና ትመጫለሽ። ቦታውን እንዴት አየው ወዳጄ? በጣም ደስ ይላል። እሺ እስማ፣ ካማለ በፍለጋ በባትሪ ተፈልጎ የተገኘ ቦታ ነው። የሚገርም ዜማ ዲኮር ባለፈው የነባ አርቲስት ነው አይደበበ የተገኘበትን ፕሮፖዛል እሱ ነው ዲኮር የሰራው። ወይኔ አዝሽ ልጅ። ሰርግህን በዚህ አጋጣሚ ብትፈልግ ኦፕን ኤር ብትፈልግ ኢንዶር ዲኮር ካሰብክ እንደዚህ ሽክ ያረጋል። አዝሽ ትልቁ ሰርፕራይዝ የፈለገ ቢሆን መኪና ይገዛል ብላ ተጠረጥራለች። አጠረጥርም በታምር። ምን አይነት መኪና ነው? ጥቁር ስለምትወድ ያው ጥቁር። ይኸው ለራሱ አየህ አየህ፣ እንደዚህ አልሰማህም። ሴቶች የሚወዱት የመኪና ቀለም ምን አይነት ነው? ቀይ ቀለም። ሴቶች የሚወዱት የመኪና ቀለም ምን አይነት ነው? ቀይ። ዋው ዋው ዋው! አዲስ አዲስ ነገር አለ። እሺ ሰላም ነው? እንዴት ነህ? ሙሽራው እሱ ነው እድለኛው። ምን ያህል ቀን አለ አንተ? ሰርፕራይዙ ነገ ነው ሰርጉ። ያው የተወሰነ ቀናት አሉ። እንዴት ነው ዋጋችሁ ግን? ብዙ አይነት ሶፋዎች ስላሉን ዋጋችንም ብዙ አይነት ነው። ከ75000 እስከ 155000 ድረስ አለ። አንተ ግን ምንም ገደብ የለውም፣ የወደድከውን ሶፋ ብቻ። ስለ ዋጋ እናወራም፣ አንስቶ መውሰድ ነው። ጌትስ ቢዩቲፉል 155000 ብር የሚያወጣው የሶፋ 4 አመት አስተማማኝ የሆነ ዋስትና አለው። ዋው ዋው! ተሳክቷል። በፍጹም ይሄ ጓደኞቿ ቤተሰብ ምናምን ይመጣሉ እዚህ ጋር ብላ አጠረጠረች። ቤቶች ሄድዬ፣ እንዴት ነሽ የኔ እናት? ሰላም ነሽ ወይ? ለሰርጋቸው ቬሎና ሱፍ ደግሞ አዳዲስ ልብሶች ገብተዋል፣ እሰጣቸዋለሁ። ዋው! ሰዎች ፎቶ ይዘው መጥተው የፈለጉትን ዲዛይን ይሄንን ቬሎ ምናምን ሲሉ ከሌለሽ ምን እንደምታረጊ? ያው ጊዜ ከሰጡኝ ያስመጣላቸዋለሁ። ወዲያው ነው እንደምወዳት የተናገርኩት። ባይዘይ ወዲያው ጭራሽ ውስጤን ሙሉ ለሙሉ በቃ ዘርግፌ ነገርኳት።
ከዛ እንደ እብድ ነው የሄችኝ። አዎ በእናት ምን አለች? ጓደኛ አለኝ ለማለት አይነት ፊት አሳየችኝ። በቃ የሆነ እንዴ ነው እሱ ፊት ስሜት ይጎዳ። መጣች መስል ፍቺው ስትላት ወዳጅ ዘመድ ቤተሰብ እንዳለ ዋው ኬክ ነው ማለት የኮፊ ኬክ ማለት ነው። አሁን አበሻ ስቶሮች ውስጥም እየገባ ነው አሜሪካን ሀገር። እንዴ መጣች እንዴ ልጅታ? አየ መጣች ነው። ሁሉ ሙሉ ኬተሪንግ ዝግጁ በደም ተዘጋጅተናል። እንግዲህ አነባበሩ ተወዳለች። በጣም መተወደው ይገርም መተወዳቸው ነገሮች ናቸው እንዳለ ማለት ነው። መቅዲ በቆንጆ ሊሞዚን እንዲደምቀለት ተፍተፍ ይያል ነው እጃቹ ከምን? ያው ምርጫውን እንግዲህ ለሙሽራው እንተው መሰለኝ። በጣም ደስ ይለኛል። የመጀመሪያው ሀመር ነው። ሙሽሪት ሙሽራው ሁለተኛው መኪናችን ክራይስለር ይባላል። ችግር ደርሶብኝ ነበር፣ ተጎድቼ ነበር። እንዴት? ፋይናል ፈተና ላይ ሆነን ወደ ዩኒቨርሲቲ ሄድኩ። ድንገት ፊልድ ላይ ተገኘኛል። ውስጥ ለውስጥ መንገድ ነው። ስንት ናቸው? ያው አጋ ነው ትንሽ። ስንት ናቸው? ሰው ከተመታ በኋላ ቁጥር ይጨምራል። ይሄ ኦቪየስ ነው። 5 ምናምን 6 ሊሆን ይችላል። 19 ሆኖ ከተቀጠቁ በጣም ነው የሚያሳዝነው። እሺ ከመጀመሩ በድንጋይ ነው የመጡኝ። አረ ተው 9ም ሆኖ ድንጋይ ወረውራሉ። በጣም ተጎድቼ ነበር እና ደም ፈሶኛል በጣም ጥርሴም ትንሽ ተሻራርፎ ነበረ። በሱ አይተንሳ? አዎ እዚህ ጋር አይኔ እዚህ ጋር ስንጥቅ ብሎ ነበረ። ሶስተኛ ደግሞ ሊሞ 14 ሜትር ወይም ደግሞ ሊንከን የሚባለው መኪና ነው። ይሄ ከሃመሩም ከክራይስለሩም ከሁሉም በቁመት ረጅሙ ነው። ዋው! ሌሎቹ መኪኖች አንቲክ ወይም ቲንቾቹ መኪኖች ናቸው ያሉት። እነዚህ ክፍት መኪኖች ናቸው። ከዛ የመጨረሻው መኪናችን የሚሆነው የሙሽራ ጂፕ ነው። እግዚአብሔር ይስጥልን መቅዲ፣ ቴንክ ዩ ሶ ማች። ምን ወሰናችሁ መጨረሻ? ሀገሩን ለቀን መውጣት ነው የወሰነችውና ለኔ ሳክሪፋይስ ከፈለች ይሄንን ማለት ነው። የኔ ማገባት ሚስት እንደሆነች ደግሞ በቃ ማታ በቃ ይሆነ። ከዛ ሁለታችንም በማኔጅመንት ሶስቱንም አመት ሰክሰስፉሊ ተመረቀ። አንድ ክፍል አንድ ላይ ተቀምጠን ወዲያው እሷ ስራ ገባች። ወንድም ለሴት ልጅ ስጦታ ጊፍታ መኪና ለመስጠት ምን አይነት ቀለም ነው ሴቶች የሚወዱት? ቶርቲላስ ምላስ። የመኪና ቀለም ለሴት ልጅ ለምርጫ ምን አይነት ቢሆን አሪፍ? ምን ፈልገ ግዛ። ሰላም ሰላም ሰላም። አፍሮሊንኮች እንዴት ናችሁ? ሰላም ነው። እንዴት ናችሁ? ሰላም ታዲያ። ምን ትመክሪናለሽ? አፍሮሊንክ ብዙ መኪኖችን ያስመጣል። ኤሌክትሪክ መኪኖች፣ የነዳጅ መኪኖች፣ የተለያዩ አይነቶች። የዱባይ ብራንች ነው። ዱባይ ላይ ረጅም አመት የምንሰራበት። 00 መኪኖች ብቻ ነው የምትይዙት? 00 መኪኖች። ኦኬ። ለጊዜው ምን ምን አለ? ከትንሹ ከጀመረው ሱዙኪ አለ፣ ኤሌክትሪክ ቮልስዋገን አለ፣ ቶዮታ አለ። ይሄኛው በጣም የሚገርማችሁ ቶዮታ ካመረታቸው የመጀመሪያዎቹ ኤሌክትሪክ መኪኖች ናቸው። ወንድም አለ ዝም ብለህ ግባና ችግር የለም እገዛውን ፈጣሪ ያውቃል። ግን ግባ አንተ። አሜዚንግ። ከወሰንን ስልካችሁን እስኪ ንገሩ። 0926 0926 17 67 99 አፍሮሊንክ ልበለው። አፍሮሊንክ። እኔ ደግሞ ስራ አጥቶንኩ ለስድስት ወር ምናምን ሁሌ እያስገባው አልጠራም። ምንድን ነው ይሄ ነገር? በቃ ጭንቅ ብሎኝ ነበር እና እሷ ወዲያውኑ በቃ አንድ ቦታ ሞከረች ገባች። እና ስትረስ የነበረኝ ጊዜ እሷ ከስራ ስትወጣ እያገኘችኝ ሻይ ቡና እያለን ዋክ እያረግን እያጽናናችኝ ቀን በቀን እያስገባው አቢሲኒያ ባንክ አፕላይ አድርጌ ነበር ገባው። እዛ መስራት ጀምሬያለሁ። አስበዋል ፊሶርድ ስቴት ጂ ፕላስቱ ታውን ሀውስ ገዝተህ ማለት ነው። ልጆች እንዴት ናችሁ ምናምን ብለህ ስገባ አፍሮሊንክን እንዴት አየኸው? ምን ወሰንክ? አውሮፕላን የምታበር ይመስሉ እንጂ መኪና የምትነዳም አይመስልም። ሰርግ አለ፣ ብዙ ወጪ ስለሚደራረብብኝ ለጊዜው ኢምፓሰብል ነው የሚሆነው። ጤና ይስጥልኝ። አበቦች አዘጋጅተናል። ግሪንላንዶች ናቸው። እኛ ጋር የተለያዩ አይነት አበቦች አሉን፣ ምቅር ላይ ስለምንሰራ አብዛኛው። ለሰርጉም አበባ ካስፈለገ ግሪንላንድ ፍላወርስ እንባላለን። ቴሌግራም፣ ኢንስታግራም፣ ፌስቡክ ላይ ኤኒ ታይም ሪች ታደርጉናላችሁ። በመጨረሻም ሄለን ሰርፕራይዝ ወደምትደረግበት ስፍራ መጣች። ክለጭ ትሻለሽ። አይዞሽ አይዞሽ፣ አንድ ቢኝ ፍቅር። ሴት ልጅ የእናት ምትክ ትባላለች፣ አንቺ ደግሞ የአባቴ ምትክ ሆንሽ።
ልቤ ተከፍቶ ቦታ አስቀይር አንቺም አብረሽኝ መጥሻል ሶፊት ላለማልቀስ መደበቂያ አስፈልግ መደበቂያ ውስጥ ተጠብቂኛለሽ ዘጠኝ ዓመት ሙሉ ለሰጠሽኝ ፍቅር ምን ልመልስልሽ ዛሬ በአደባባይ ፍቅሬን ስለገለጽኩልሽ ጥሩ እንቅልፍ ተኛለሁ አፈቅርሻለሁ አሁን አይንሽን ጨፍኝ ቢያንስሽ የወንድ አቅሜ ላንቺ ይህንን አበርክቻለሁ መኪናው ስታይ እኔ ላልኖር ነው አጠገቧ ያንቺ መኪና ነው ያንቺ መኪና ነው እግዚአብሔር ምን ይፍቅር እንድታልቅሽ አይደለም ሀብታም ሆኖ መኪና የሚሰጣት ምን እንደምሰጣት ይችላል ጥሩ ግሮ ለፍቶ ስሉ እንደሞስተኛ ሆኖ ቫልዩን አስቢ ስፍራው ላይ ሰው ይኑር አይኑር የምትጠረጠረው ነገር የለም ህዝብ ከተደበቀበት ይወጣ ነው የተቀጠቀስኩ ነው ምሬ እነተነት አልመሰለኝም ሁሉ እንዴት ፍራንክ ያደረከኝ ነው ይመስላል ወይ ፍራንክ አይደለም አንደኛው ስጦታ ነው ሌላም አለ ወዝውጭ መጣቂ ሰው እኮ ነው ምንድነው እንደዚህ ማይት ፈራሽ እስቲ ገባ ይው እጽውጫችን ናቸው አሁን ደግሞ አንድ እንግዳ አንጋብሳለን ይሄን ስራ ይጠራው ወንድማችን ልጅቱ ዛሬ እግዚአብሔር ይመስገን ተሳካረ ደግሞ ለመርቃቸው ፍቅርን ብላችሁ እንደሰበሰባችሁን ሁልጊዜ ፍቅርን ልበሱ አሜን መድኃኔዓለም የሞቀ የደመቀ ቤት ይስጣችሁ አሜን ቤታችሁ አራት መኝታ አይኑረው አሜን አምስት መታጠቢያ አይኑረው አሜን ሁለት እንግዳ ማረፊያ አይኑረው እንግዳ እናንተ ቤት መጥቶ ርፍ ይበል አሜን ግቢያቹ ያው የሷ ብቻ ሳይሆን ያንተ መኪና ይቁም አሜን እሺ ቤታቹ የሰራተኛ መታጠቢያ ይኑረው አሜን ሰራተኛቹ ፏት ይበል አሜን ቆጮም ፓንኬክም ቤታቹ ይጋገር አሜን ያው ይሄን የመሰለ ቤት ግን የት ነው የሚገኘው ፊዞን ሪሊ አሜን አጥር አሜን እንተፋለን አው እስቲ ወደ ስጦታው አብረን እንሂድ አይደል ያረፍ ይበሉበት ያረፍ ይበሉበት ይመቻል ይሄንን ምርጥ ሊሞዚን ለሰርጋቹ ቡክ ተደርጓል የዩኒካር ሬንት ስጦታ ነው
ይሄ ነው የኔ ስጦታ። እናመሰግናለን በጣም። አንድ ለባልሽ እና እሺ አመሰግናለሁ። አንድ ደግሞ ለራስሽ እና እናንተ ቀስ ብላችሁ ትበላላችሁ ለኔ ድርሻ ይስጥ። እግዚአብሔር ይመስገን ከጧት ጀምሮ ነበርኩኩ አይሻለሁ እኮ ከርቀት እየተከተልኩ አይሻለሁ። እግዚአብሔርን ግን ሰርፕራይዙ እንግዲህ አላለቀ ከዚህ በላይ ሌላ ሰርፕራይዝ አልችልም። እንቆቅልሽ ምናውቅል በአንድ አይነት ሳይሆን በአራት ጣዕም ሲቀምሱት ቀንን የሚያድስ በአቅራቢያሽ የምታገኙ ምንድን ነው? እንቆቅልሽ አይደለም ይሄ ማስታወቂያ ነው። በቃ ክፈችው ዋንችት